ሰላም ጤና ይስጥልኝ የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? ሰላም በያላችሁበት ሰላምታችን ይድረሳችሁ። በቤኒሻንጉል ጉምዝ ክልል በተፈጠረ ግጭት የብዙ ዜጎች ህይወት መጥፋቱ ይታወቃል። በተለያዩ ነገሮች የተነሱት እነዚህ ጸቦች በጣም በሚያሳዝን ሁኔታ የዜጎች ህይወት አልፏል። የዜጎቹን ማለት የዜጎቹን ዘር መቁጠር አስፈላጊ አይመስለንም። በዚህ ሰዓት ቁም ነገሩ ኢትዮጵያውያን ሞተዋል፣ ኢትዮጵያውያን ዜጎች ሞተዋል አልፈዋል። እና እውነት የዚህ ጸብ መነሻ ምንድን ነው ነው አሁን ይሄ ነገር እየተራገበ ያለው? በሶሻል ሚዲያው ላይ በዘር የተነሳሳ ነው ወይ ምንድን ነው የሚለውን እውነተኛውን የመነሻ ምክንያትና አንዳንድ ነገሮችን የዛሬው ፍትህ መጽሔት ካስነበበው ውስጥ አንዱን ልናካፍላችሁ ወደን ነው እዚህ የተገኘ ነው። ርዕሱ የ20 ብር ጠብ ወደ 4000 ሰዎች መፈናቀል ይላል። እንድትከታተሉን እንጋብዛለን። መተከል ዞን ዳንጉር ወረዳ በተፈጠረ ግጭት በርካታ ነዋሪዎች አካባቢውን ለቀው ወጥተዋል። ከአማራ ክልል ጋር አዋሳኝ የሆነው አካባቢው በጉንደር ወረዳ ስር ይገኛል። 30 ቀበሌዎች ባሉት ጉንደር ወረዳ ከክልሉ ነባር ነዋሪዎች በተጨማሪ ከአጎራባች ክልሎች የመጡ ዜጎች ይኖራሉ። ራሳቸውን ጥቁር፣ ሌላውን ማህበረሰብ ቀይ ብለው የሚጠሩት ማህበረሰቦች የበርካታ ሰዎችን ሕይወት ያሳጣ፣ በሺዎች የሚቆጠሩትን ከቀያቸው እንዲርቁ ያስገደደ ግጭት አጋጥሟቸዋል። በያዝነው ዓመት በወረሃ ህዳር ተመሳሳይ ግጭት አጋጥሞ እንደነበር የሚታወስ ነው። በፍትህ መጽሔት ያለፉ ህትመቶች እንደተዘገበው የኦነግ ሰራዊት ታጣቂዎች እና የጉሙዝ ወጣቶች በፈጠሩት አለመግባባት በርካታ የአካባቢ ነዋሪዎች ጉዳት ደርሶባቸዋል። በሁለት ግለሰቦች ሾፌር እና ተሳፋሪ የዋጋ ጭማሪ አለመግባባት የተነሳው ግጭት የሚያጣራ ቡድን ወደ ስፍራው መላኩ ግጭቱን ተከትሎ ከተደመጡ የመገናኛ ብዙሃን ዜናዎች ውስጥ አድምጠናል። ለሶስት ቀናት ያህል ያለማቋረጥ የቀጠለው ወደ አጎራባቹ ጃዊ ወረዳ የተዛመተውን ግጭት በተመለከተ የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን ለማረጋጋት እየተሰራ መሆኑን በሰጡት መግለጫ ተናግረዋል። መከላከያ አካባቢውን ስለመቆጣጠሩ፣ የጸጥታ ችግሮች በዘላቂነት ለመፍታት ስለተደረጉ ውይይቶች እና የሰላም ኮንፈረንስ ክስተቱን አስመልክቶ ከተሰሙ ዜናዎች ውስጥ ይካተታል። አጠቃላይ ሁኔታውን አስመልክቶ የፍትህ መጽሔት የዜና ዝግጅት ክፍል ማጣራት አድርጓል። ጥቂት ተጎጂዎች በስልክ አግኝተን መረጃ እንዲሰጡን ጠይቀናል ይላል የፍትህ መጽሔት። ነዋሪዎቹ አሁን ስለሚገኙበት ሁኔታና እንዲሆን የሚፈልጉትን ነግረውናል። መግለጫዎች እና የመገናኛ ብዙሃን ሪፖርት ከነባራዊው እውነት ጋር ያለውን ተቃርኖ አብራርተውልናል። ባለትዳር የሆነው አቶ መኩሪያ እንደሚለው በአሁኑ ሰዓት ቆታ መገንጠያ አካባቢ ወደ 4000 የሚጠጋ ነዋሪ ሰፍሯል። የሚበላም ሆነ የሚጠጣ የለም። የአካባቢው ነዋሪዎች ምግብ እየሰሩ ይሸጡልን ነበር። አሁን እነሱም ጨርሰዋል፣ ውሃም የለንም ሲል በስልክ በሰጠን ማብራሪያ አስረድቷል። በተለምዶ አዲስ ሰፈር እየተባለ የሚጠራው አካባቢ ያሳለፍነው ሳምንት መጨረሻ በ20 ብር የዋጋ ጭማሪ ምክንያት የተነሳው ግጭት ለበዓል ሸመታ የወጡ ቤተሰቦችን በወጡበት አስቀርቷል። ቤት የቀሩ ልጆችንና ሸመታ የወጡ ወላጆችን ማለያየቱንም ሰምተናል። አካባቢውን መከላከያ ሰራዊት ተቆጣጥሮታል ቢባልም የመጣልን ለውጥ የለም የሚለው አቶ መኩሪያ በመገናኛ ብዙሃን የአካባቢው ሰላም ተመልሷል እየተባለ የሚነገረው እውነተኛ መረጃ አይደለም ብሎናል። ከዕለት ወደ ዕለት አካባቢውን ለቆ የሚወጣው ነዋሪ ቁጥር እየበረከተ ነው የሚለው አስተያየት ሰጫችን የእርሻ መሬት ተከራይቶ እየተመላለሰ እንደሚሰራና መንግስት መኪና መድቦ ወደ ነባር መኖሪያው እንዲመልሰው ጠይቋል። በአካባቢው ጠባጫሪ ድርጊቶችን የሚፈጽሙ መኖራቸውን እናውቃለን። ይህንንም ለሚመለከተው አካል አመልክተናል። ስማቸውም በመጥቀስ ጭምር እርምጃ እንዲወሰድባቸው ብናሳውቅም እርምጃ ባለመወሰዱ ምክንያት የሰዎችን ሕይወት ያስከፈለ ችግር ደርሷል የሚሉት ነዋሪዎቹ አንድ የእርሻ መሬትን ለበርካታ ሰዎች በተመሳሳይ ጊዜ የሚያከራዩ
የራሳቸውን ያልሆነን ቦታ የራሳቸው በማስመሰል የሚያከራዩ እና ሌሎችንም ለጸብ የሚዳርጉ ድርጊቶችን ሆን ብለው የሚከውኑ ቡድኖች አሉ ሲሉ ለፍትህ መጽሔት ተናግረዋል። የቀድሞ ሰላም ተመልሷል እየተባለ የሚነገረው ሐሰት ነው የሚለው አቶ ግዛቸው ሰው አለመኖሩን አስተውለን ወይም ጨለማን ተገናድርገን መንቀሳቀስ እንዳንችል በየመንገዱ ውሻ አስረውብናል ብሏል። እንደ አቶ ግዛቸው ገለጻ የነጣ ቆዳ ቀለም ያለውን በሙሉ ማጥቃት የሚፈልጉት ሸማቂዎች በዚያ አካባቢ የሚንቀሳቀስ ሰው መኖሩን እንዲጠቁማቸው ውሻ በማሰር ጫካው ውስጥ መሽገው ይጠባበቃሉ። እኔ ከመጣሁበት አካባቢ እንኳ ወደ 130 የሚጠጋ ሰው በቀስት ሞቷል። በመገናኛ ብዙሃን ግን ከሁለቱም ወገን ሞተ ተብሎ የተነገረው ትክክለኛ ቁጥር አይደለም በማለት ምስክርነቱን ሰጥቷል። የሟቾች ቁጥር እንዳይሰላ ከፍተኛ ጥረት ያደርጋሉ። ግድ ካልሆነባቸው የገደሏቸውን ሰዎች ይቀብራሉ። ስለዚህ ይህን ያህል ሰው ሞቷል ማለት አይቻልም ያለን ሌላው አስተያየት ሰጫችን አቶ ውበቱ የአንድ ልጅ አባት እንደሆነ ነግሮናል። ከአጎራባች ክልል ለስራ መጥቶ በአካባቢው ለአራት ዓመት ኖሯል። ዋናው ፍላጎታችን ወደ መጣንበት ክልል መመለስ ነው። ይህን እንድናደርግ ግን የክልሉ መንግስት አይፈልግም። ክልላቸው ገብተው ጦርነት ይከፍቱብኛል ብሎ ይሰጋል የሚል ሐሳብ ይሰነዝራል። በየቀኑ ሰው እየሞተ እየተመለከቱ አይናቸውን ማመን አይፈልጉም። ግጭቱ አብቅቷል እያሉ ሪፖርት ያደርጋሉ ብሏል። በስፋት ከተነገረው የቀስት ግድያ በተጨማሪ ቤታችንን እያቃጠሉ እንደሆነ ሰምተናል። በገንጠያ አካባቢ ባልየውን ከገደሉ በኋላ ሚስትየውም በቡድን ደፍረው በአሰቃቂ ሁኔታ ገድለዋታል። በጣም አሳዛኝ ነገር ነበር። የመንግስት ባለስልጣናት ሳይቀሩ የተመቱ ሰዎችን በመኪናቸው ሆስፒታል ለመውሰድ ፈቃደኝነት የላቸውም ብሎናል። ይህ እንግዲህ የፍትህ መጽሔት ዛሬ ያስነበበው ጽሑፍ ነው። በቤንሻንጉል ጉምዝ በአሁኑ ሰዓት እየተካሄደ ያለውን አሳዛኝ ሁኔታ ነው እያስዳሰሱን ያሉት። የዘር ሆኖ ዞር እንጂ በኋላ ላይ ጥሉ ሲጀምር እንደዚሁ በሁለት ሰዎች አለመግባባት መጀመሩ እና በተቻለ መጠን ይሄንን ነገር የሚሞቱትም የሚፈናቀሉትም የሚጎዱትም ኢትዮጵያውያን ናቸው። ያንን የኢትዮጵያውያን ህዝብ እባካችሁን ሰላም ይምጣ ብሎ አንድ ላይ መጮህ ነው። ቤኒሻንጉል ሞተ፣ አማራ ሞተ እያሉ ማውራት ያን ያህል ለውጥ ያመጣል ብለን አናስብም። ኢትዮጵያውያን ስለሞቱ የኢትዮጵያ መንግስት እባክህን ይሄን ችግር ፍታ ብለን አንድ ላይ እንድንጮህ እንጠይቃለን። ስላደመጣችሁን እናመሰግናለን። መልካም ውሎ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።